ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለዕለቱ ያዝናቸውን የኤምቲቪ ዜና እነሆ ጀምረዋል። ከዜናዎች ጋር ቆይታ የማደርገውን የማረግ ፍንታውን በቅድሚያም የዕለቱን አበይት ዜናዎች አስደምጣቸዋለሁ። ከበርካታና የተለያዩ አደረጃጀቶች የአርበኛ ዘመነ ካሴ መታፈንን በመቃወም ለአማራ ሕዝብ ጥሪ አቅርበዋል። ሁሉንም መልእክት እንመለስባቸዋለን። ፋኖ ዘመነ ካሴ ከታሰረበት በአስቸኳይ እንዲለቀቅ ተጠየቀ። ለሕዝቡም ጥሪ ቀርቧል። ብፁዕ አቡነ አብርሃም የመስቀል በዓል አከባበር ጋር ተያይዞ ለምዕመናኑ ልዩ የሆነ መልእክት አስተላልፈዋል። መልእክታቸውን የምናቀርብ ይሆናል። 1.4 ሚሊዮን የሚሆን የአፋር ህዝብ በከፍተኛ ችግርና ረሃብ ውስጥ መውደቁ ተሰምቷል የሚሉትና ሌሎች ሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያ የክልሉ መንግስት ለአማራ ህዝብ አንድነትና ሰላም ዋጋ በመስጠት መሪያችንን አርበኛ ዘመነ ካሴ በአስቸኳይ ከአፈና እንዲለቀቅ እንጠይቃለን ሲሉ የአማራ ህዝብ ኃይል ፋኖ ጠየቀ። የአማራ ህዝባዊ ኃይል ፋኖ የአማራ ህዝብ የህልውና ስጋት የወለደው አደረጃጀት መሆኑን በመጥቀስ ህዝባዊ ኃይሉ ነባሩን የፋኖነት ፍልስፍና እና ተግባር ከጊዜውና ከትግሉ ባህሪ ጋር በሚጣጣም መልኩ ለማስኬድ የተተለመ አደረጃጀት መሆኑን ገልጸዋል። ዝርዝር ይዘንበታል። ኃይለየሱስ ዘውዱ እንደሚከተለው ያቀርበዋል። አማራ ፋኖ አደረጃጀት ስንመሰረት ታሳቢ ያደረግነው የአማራን ህዝብ የህልውና አደጋ የመቀልበስ ታሪካዊ ኃላፊነት መወጣት የሚቻለው ደግሞ የነቃና የሰለጠነ ኃይል ሲኖር ብቻ መሆኑን ስለምናምን ከመሰረታችን ጀምሮ ወጣቶችን በማሰልጠንና በማደራጀት በኩል በርካታ ተግባራትን መፈጸም ተችሏል። በተመሰረትን በአጭር ጊዜ ውስጥም ከመንግስት ጎን ተሰልፈን ህዝቡን ከጥቃት ለመከላከል ባደረግነው ጥረት በርካታ ጓዶቻችን መሪር መስዋዕትነት ከፍለዋል። ዓለማችን በአማራ ህዝብ የህልውና ትግል ውስጥ የበኩላችንን ድርሻ ከመወጣትና ትውልዱን የትግሉ ባለቤት ከማድረግ የዘለለ አለመሆኑን በተደጋጋሚ ይፋ ከማድረጋችን ባሻገር ከተመሰረትንበት ዓላማ ውጭ የሆነ አንዳችም ህገወጥ ተግባር ባለመፈጸም ቃላችንን በተግባር አረጋግጠናል። ይሁን እንጂ ሀቀኛ የአማራ ትግል ለጥቅማችን አደጋ ይሆናል ያሉ የመንግስት ኃይሎችና የአማራ ህዝብ ጠላቶች ባከናወኑት የተቀናጀ ሴራ የብልጽግና መንግስት በህልውናችን ላይ ስጋት የሚደቅን ዘመቻ ከከፈተብን 4 ወራት ተቆጥረዋል። የአማራ ህዝብ ኃይልን ጨምሮ ሁሉም የፋኖ አደረጃጀቶች ላይ እንዲህ አይነት ዘመቻ እንደሚከፈት አስቀድመን በመገንዘባችን አክሳሪ ያልሆነ መውጫ መንገድ የተቀየስነው ዘመቻ ከመጀመሩ ጥቂት ቀናት አስቀድመን ነበር። በዚህም ምክንያት የዘመቻው ኢላማ የተደረጉ የፋኖ አደረጃጀቶች በሀገሪቱ የጸጥታ መዋቅር የአመራር እርከን ቁንጮ ላይ በደረሱ ግለሰቦች የተመራውን ኦፕሬሽን ፊት ለፊት ከመጋፈጥ ይልቅ ራስን መከላከል ላይ ብቻ የተመሰረተ የትግል ስልት እንዲከተሉ ማድረግ ተችሎ ነበር። በዚህ ምርጫችንም ወንድማማች የሆኑት ፋኖና የክልሉ ልዩ ኃይል በታቀደው ልክ እንዳይጠፋፉ ማድረግ ከመቻሉም በላይ ኦፕሬሽኑ በታሰበው መጠን አውዳሚ ውጤት እንዳይኖረው ማድረግ ተችሏል። በወሰድነው አማራጭ ህዝቡን የእርስ በእርስ ግጭት ሰለባ ከመሆን ቀጠናውን ከቀውስና ትርምስ ነጻ ማድረግ ተችሏል። ይህንን ኃላፊነት የተሞላበት አቅጣጫ ማስቀመጣችንም ትክክለኛ ውሳኔ እንደነበር ገምግመናል። በመሆኑም ላለፉት 126 ቀናት በተደረገው የግድያና የእስር ዘመቻ ከ10,000 በላይ የሚሆኑ ደጋፊዎቻችንና አባላት ለእስራት የተዳረጉ፣ ጥቂቶች ደግሞ መስዋዕትነት የተቀበሉ ቢሆንም በትንሽ መስዋዕትነት ዘመቻውን ጉልህ በሆነ መልኩ ማክሸፉ በመቻሉ ጉዳዩን በሰላማዊ መንገድ ለመፍታት በአንዳንድ ቀን አሳቢ ወገኖች የተጀመረው እንቅስቃሴ በቀናነት ስንመለከት ቆይተናል። ይህ በእንዲህ እንዳለ አካላዊና ስነ ልቦናዊ ብቃት ያለው ትውልድ ለመፍጠር የምናደርገው ጥረት ፈተና ላይ በወደቀበትና ክልሉ ለሶስተኛ ዙር አውዳሚ ጦርነት ሰለባ በሆነበት በዚህ ወቅት የህዝባዊ ኃይሉ ሰብሳቢ አርበኛ ዘመነ ካሴ በተፈጸመበት መንግስታዊ ክህደት ምክንያት በመንግስትና በመንግስት ኃይሎች እጅ ስር ወድቋል። በህግ ማስከበር ስም ዘመቻ ከተከፈተብን ጊዜ አስቀድሞም ቢሆን የድርጅታችን አመራርና አባላት ሰላማዊ ኑሯችንን የምንመራና ምንም አይነት የወንጀል ተሳትፎ የሌለን እንደመሆኑ መጠን ለሰላምና ለህዝብ አንድነት የምንሰጠውን ዋጋ በጉልህ የሚያሳይ መልኩ መሪያችን ያለ ጦር መሳሪያ ለሰላም ጥሪው የታመነ ሆኖ ከመገኘቱም በተጨማሪ በመሀል ከተማ የተኩስ ልውውጥ እንዳይደረግ በማሰብ በተወሰነው ኃላፊነት የተሞላበት ተግባር ምክንያት በመንግስት ኃይሎች ሊታፈን ችሏል። በመሆኑም አንደኛ፣ ህዝቡ ከተደጋጋሚ ጥቃት መትረፍና ዓለም አቀፍ ተደማጭነት ማግኘት የሚችለው ራሱን ከጥቃት የሚከላከልበት ጉልበት ሲፈጠርና አንድነቱን የሚሸረሽሩ ድርጊቶችን በጋራ ማውገዝና መታገል ሲችል ብቻ መሆኑን በመገንዘብ አርበኛ ዘመነ ካሴ ከእስር እንዲፈታ ሁሉን አቀፍ ትግል እንዲያደርግ ጥሪ እናቀርባለን። ሁለተኛ፣ የክልሉ መንግስት ልዩነትን በጠረጴዛ ዙሪያ መፍታት ለአማራ ህዝብ ትግል የማይተካ ሚና ያለው መሆኑን እንዲገነዘብና
በድርድር ሽፋን ያፈነውን አርበኛ ዘመነ ካሴን በአስቸኳይ በመፍታት ለህዝብ ጥያቄና ለሀገር ሰላም ከፍ ያለ ዋጋ እንዲሰጥ እግረ መንገዱንም የፖለቲካ ልዩነት አጥር ያልገደበው አዲስ መንገድ እንዲከተል ጥሪ እናቀርባለን። ሶስተኛ መላው የአደረጃጀታችን አመራሮች አባላትና ደጋፊዎች አርበኛ ዘመነ ካሴን ጨምሮ ያለ ህጋዊ ምክንያት ተታሰሩ ሁሉም ያማራ ህዝብ ታጋዮችን ለማስፈታት የምናደርገው ትግል እንደከዚህ በፊቱ ስክነትና አብላት ያልተለየው እንዲሆን የህዝባችንን አንድነት አደጋ ላይ የማይጥል እንዲሆን ኃላፊነት በተሞላበት መንገድ እንድትንቀሳቀሱን አሳስባለን። አራተኛ በመጨረሻም የተነሳንለትና መስዋዕትነት የከፈንለት ዓላማ እንደመሆኑ መጠን ያማራ ህዝብ እረፍት የሚያገኝበትን ሀገራዊ መደላድል በመፍጠር በኩል በነቢብም ሆነ በገቢር የሚኖረን ሁለንተናዊ ሚና አጠናክረን የምንቀጥል መሆኑን እናረጋግጣለን ብሏል ያማራ ህዝባዊ ኃይል ፋኖ። አንድ ሀገር የሚመራው ግለሰቦች ወይንም ቡድኖች በሚፈልጉት መንገድ ሳይሆን በህግና በስርዓት መሆን አለበት ሲል የአማራ ወጣቶች ማህበር በሸዋ አስታወቀ። ለአማራ ብሔራዊ ክልላዊ መንግስት በጻፉት ደብዳቤ እንዳስታወቁት የተደራጁ ቡድኖች ማህበራዊና ኢኮኖሚያዊ እንቅስቃሴዎችን አውከውብኛል ካለ መጠየቅ ይኖርባቸዋል። የወንድማችን ዘመነ ካሴ መያዝና መጠየቅ የለበትም አንልም፣ ነገር ግን አሁን እየታዩ ያሉ ችግሮች መቀረፍ ይኖርባቸዋል ብለዋል። ይህ ጉዳይ በአማራ ብሔራዊ ክልላዊ መንግስት ቢሮና በክልሉ የወንጀል ምርመራ መደረግ ይኖርበታል። ከዛ ውጭ ግን የማንኛውም አካል ጣልቃ ገብነት ማህበራችን አይፈልግም ሲሉ በመግለጫቸው አስታውቀዋል። የሚደረጉ ምርመራዎችም በክልሉ ብቻ እንዲሆኑ እያልን የአማራ ህዝብ በየቦታው ከሰብአዊነት ውጭ በሆነ መንገድ ከሀብት ንብረቱ እየተፈናቀለ በክልሉ በወሎ ህወሓት፣ በጎንደር ህወሓትና ሱዳን፣ በሸዋ ኦነግ፣ በጎጃም ኦነግና የቤንሻንጉል ጉምዝ ታጣቂና በርካታ የህልውና ስጋት ጥለውበታል። በመኖርና ባለመኖር መካከል ያለ ህዝብ ለህልውናው ሲል በማንኛውም መልኩ ቢደራጅ ይልቁንም ህገ መንግስታዊ መብቱን ጠብቆ ለመንግስትና ለህብረተሰቡ ደጀን ድጋፍ መሆን በህግ የሚያስጠይቅ ጉዳይ አይደለም ብለዋል። ከዛ ውጭ የሚሄድ ማንኛውም አካሄድና እንግልት ከህዝባችን ጋር በመሆን በአማራ ታጋዮች ላይ የሚደርሱትን እንግልቶች በተለየ የትግል አማራጭ የምንታገል መሆኑን ከወዲሁ ማሳወቅ እንወዳለን ብለዋል የአማራ ወጣቶች ማህበር በሸዋ ባስተላለፉት መልእክት። ከዚሁ ጋር በተያያዘ የአማራ ወጣቶች ማህበር አንድ አማራና አለን አማራ በጋራ ባወጡት መግለጫ ዘመነ ካሴን ማሰር የአማራን ትግል ማሰር ነው ሲሉ አስታውቀዋል። ከ20ሺህ በላይ ፋኖ፣ ልዩ ኃይል፣ ህዝባዊ ኃይል፣ አንቂዎችንና ጋዜጠኞችን አልፎ አብዛኛው የት እንዳለ በማይታወቅበት ሰዓት በአማራ ትግል ላይ ታላቅ ተግባር ያደረገውን አርበኛ ዘመነ ካሴን በማሰር የአማራ ትግልን ለማዳከም በማሰብ ማዕከላዊ መንግስትና ተላላኪው የአማራ ብልጽግና የቁልቁለት ጉዞውን ጀምሯል ሲሉ አስታውቀዋል። ታጋይ ዘመነ ከህወሓት ጋር ትግል በሚያደርግበት ጊዜ አብዛኛው የፌዴራልና የአማራ ብልጽግና አባላት ህዝባቸውን ሲገድሉ ሲያሳድዱ እንደነበረ መላው የአማራ ህዝብ ይረዳል ያለው መግለጫው፣ አሁንም የብሔር እንጂ የስርዓት ለውጥ አለመኖሩን የተረዳው አርበኛ ዘመነ ታላቅ ትግል በሚያደርግበት ጊዜ እብሪተኛው የፌዴራል መንግስትና ተላላኪው የአማራ ብልጽግና ከዚህ በፊት ኮሎኔል ደመቀን በማሰር የህወሓት ተላላኪነቱን እንዳሳየው ታሪክ ራሱን ደግሟል ብለዋል። ዛሬ ላይ እንደ ሐምሌ 5 ህወሓትን ከስሩ የመፈንቀል ህዝባዊ ማዕበል እንደተጀመረ በዘመነ እስር አዲሱን ትግል አቀጣጥለን የሚፈለገውን ለውጥ ለማምጣት የአማራ ህዝብ በንቃት መቆም አለበት ብለዋል ባወጡት የጋራ መግለጫ። በሌላ መልኩ ከዚሁ ዜና ሳንወጣ የራያ ጢነኛ የአማራ ወጣቶች ማህበር ከዘመነ እስር ጋር ተያይዞ በወቅታዊ ጉዳዮች ላይ መግለጫ አውጥተዋል። በመግለጫቸው የአማራ ህዝብ በሁሉም አቅጣጫ ተከቦ ከምንጊዜውም በላይ ህዝባዊ አንድነት በሚፈልግበት በዚህ ወሳኝ ወቅት የክልሉን አንድነት የሚሸረሽሩ የማህበረሰቡን አንቂዎችን እና ፋኖችን እያሳደዱ ማሰር የአማራን ህዝብ ስቃይና ሞት እንደ ማስቀጠል ይቆጠራል ብለዋል ባወጡት መግለጫ። ዛሬም እንደተለመደው የአማራን ልጅ አርበኛ ዘመነ ካሴን እርቅ በሚል ሰበብ ጠርቶ ማፈን ኢሰብአዊ ድርጊትና አሁን ያለውን የአማራን ህዝብ ካለበት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እረፍት ማጣት ማባባስ ስለሚሆን በአስቸኳይ እልባት እንዲሰጠው ባወጡት መግለጫ ጠይቀዋል።
ወደ ሌሎች ዜናዎች ስናመራ በመስቀሉ ሰላም ይታወጃል ይሰበካል። የመንበረ ፓትርያርክ ጠቅላይ ቤተክህነት ዋና ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ አብርሃም ተናገሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል ደመራ በዓልን በማስመልከት በዛሬው ዕለት መግለጫ ሰጥታለች። መግለጫውን የሰጡት የመንበረ ፓትርያርክ ጠቅላይ ቤተክህነትና ዋና ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በመስቀሉ ሰላም ተሰብኳል፣ የተራራቁ ተሰባስበውበታል፣ ልዩነት ተወግዶበታል፣ ጌታችን ኢየሱስ ክርስቶስም ዓለምን አድኖበታል፣ እኛም ዛሬ ስናከብር ሰላም የሰፈነበትና የተከበረበት መሆን መቻል ይኖርበታል ብለዋል። በሰጡት ማብራሪያና ገለጻ ደርሶናል፣ እንደሚከተለው ይቀርባል። ሰባ አምስት በመቶ ያህሉ የአፋር ህዝብን የምግብ እጥረት ያለበት ተብሎ መለየቱን የክልሉ አደጋ መከላከልና ምግብ ዋስትና ጽህፈት ቤት አስታውቋል። የጽህፈት ቤቱ ኃላፊ አቶ መሐመድ ሁሴን እንደተናገሩት ዳግም ባገረሸው ጦርነት ሰለባ የሆኑ ከ120,000 በላይ ዜጎች ተፈናቅለው በአራት መጠለያ ጣቢያዎች እንደሚገኙ ነው ያስታወቁትም። ድርቅ፣ ጦርነትና ጎርፍ 75 በመቶ ያህሉ የአፋር ህዝብን ለምግብ እጥረት ማጋለጡን የክልሉ አደጋ መከላከልና ምግብ ዋስትና አስታውቋል። ባለፉት ሁለት ዓመታት በክልሉ ሰሜናዊ ዞን እንዲሁም በዞን አራት ውስጥ መሰረታዊ አገልግሎቶች ሙሉ በሙሉ ተቋርጠዋል ብለዋል። የጦርነቱ መባባስ ችግሩ እንዳባባሰውም ገልጸዋል። የኑሮ ውድነትን ጨምሮ በዋናነት ድርቅ፣ ቀጥሎ ጦርነት እንዲሁም ጎርፍ ከ2 ሚሊዮን ያህል የአፋር ህዝብ 1.4 ሚሊዮን የሚሆነው የምግብ ችግር ያለበት መሆኑን የተናገሩት የአፋር ክልል አደጋ መከላከልና ምግብ ዋስትና ጽህፈት ቤት ኃላፊ አቶ መሐመድ ሁሴን በጦርነት ምክንያት በተደጋጋሚ ተፈናቅለው መጠለያ ጣቢያዎች ውስጥ የሚገኙ ሰዎች ቁጥር ማሻቀቡን ነው የገለጹት። አክለውም ወደ 120,000 በላይ ህዝብ እስካሁን ተፈናቅሎ ይገኛል፣ በአዲሱ ጦርነት ማለት እንደሆነ አስታውቀዋል። እነዚህ ሰዎች ለሶስተኛ ጊዜ ተፈናቀሉ መሆናቸውን የገለጹት አቶ መሐመድ ከዓለም ምግብ ፕሮግራም የተለያዩ እርዳታዎች ሲቀርብላቸው መቆየቱንም አውስተዋል።
ባለፉት ሁለት ዓመታት በክልሉ በተለይ በሰሜናዊ ዞንና በዞን አራት ውስጥ መሰረታዊ አገልግሎቶች እንደተቋረጡም አስታውቀዋል። ስለዚህ 2 ሚሊዮን የሚገመተው የአፋር ህዝብ ውስጥ ከ1.4 ሚሊዮን ያህሉ ያስቸኳይ ጊዜ እርዳታ እንደሚፈልግና ዓለም አቀፍና ሀገር አቀፍ የእርዳታ ተቋማት አስቸኳይ ድጋፋቸውን እንዲያደርጉ ጠይቀዋል። በአዳማ ከተማ የመስቀልና ሬቻ በዓል ስካልፍ የሞተር ብስክሌት እንቅስቃሴ መታገዱ ተሰማ። በቅርቡ የሚከበሩትን የመስቀልና የሬቻ በዓላትን ምክንያት በማድረግ የአዳማ ከተማ ፖሊስ መምሪያ ላልተወሰነ ጊዜ የሞተር ሳይክል እንቅስቃሴን ሙሉ ለሙሉ ማገዱ ነው ያስታወቀው። ከዚህ በተጨማሪ የባለ 3 እግር ተሽከርካሪ ባጃጆች ደግሞ ከጧቱ 12 ሰዓት እስከ ማታ 12 ሰዓት ድረስ ብቻ እንዲንቀሳቀሱ የተወሰነ መሆኑን ፖሊስ አስታውቋል። ባላቱን ምክንያት አድርጎ ተጣለው ግዳ የሚቆይበትን ጊዜ በተመለከተ የተጠየቀው የአዳማ ከተማ ፖሊስ መምሪያ የህዝብ ግንኙነት ባለሙያ ረዳት ኢንስፔክተር ወርቅነሽ ገርሜቻ ገደቡ እስከ ሬቻ በዓል መጠናቀቂያ ድረስ እንደሚቆይ ነው ያስታወቁት። የእንቅስቃሴ ገደቦቹ መስከረም 12 ቀን የጀመረ ቢሆንም መረጃው ተደራሽ ባለመሆኑ በትላንትናው ዕለት በአዳማ ከተማ ከፍተኛ የተሽከርካሪ እጥረት በማጋጠሙ ነዋሪዎች ተቸግረው እንደነበርም ለማወቅ ተችሏል። በሱዳን የሚኖሩ ኢትዮጵያውያን ችግር እንዳይገጥማቸው በትኩረት እየተሰራ ነው ሲል የሱዳን የሀገር ውስጥ ሚኒስቴር አስታወቀ። በሱዳን የሚኖሩ ኢትዮጵያውያን ችግር እንዳይገጥማቸው በሀገሪቱ መሪዎች ጭምር ትኩረት የተሰጠው በመሆኑ ተከባብሮና ተመካክሮ ችግሮቹን ለመቅረፍ ዝግጁ መሆናቸውን የሱዳን የሀገር ውስጥ ሚኒስቴር ናቸው ያስታወቁት። በሱዳን የፌዴሪ ባለሙሉ ስልጣን አምባሳደር ይበልጣል አእምሮ ከሱዳን የሀገር ውስጥ ጉዳይ ሚኒስትር ሌተናል ጀነራል አናን ሐሚድ መሐመድ ኦማር እና በሚኒስትር መስሪያ ቤቱ ስር ያሉ ተቋማት የስራ ኃላፊዎች ጋር ተወያይተዋል። አምባሳደር ይበልጣል በሱዳን የሚኖር ማንኛውም የውጭ ዜጋ ህጋዊ ሆኖ መኖር የሚጠበቅበት ቢሆንም በሱዳን የሚገኙ አብዛኛዎቹ ኢትዮጵያውያን ግን በዝቅተኛ የኑሮ ደረጃ ላይ የሚገኙ ለመኖሪያ ስራ ፍቃድ እንዲሁም ለውጭ ቪዛ የሚጠየቀውን ክፍያ ለመፈጸም አቅም የሌላቸው የመጓጓዣ ሰነድም ያልያዙ መሆናቸውን አስረድተዋል። ስለሆነም የሱዳን መንግስት እነዚህን ወገኖቻችንን በልዩ ሁኔታ እንዲያስተናግድልን ከዚያ አኳያ ፓስፖርት እስከሚያወጡና የመኖሪያ ፈቃድ እስከሚይዙ እንዲታገስና ወደ ሀገራቸው መመለስ የሚሹትም የመውጫ ቪዛ ክፍያ እንዲነሳላቸው ጠይቀዋል። በተደረገው ስምምነትም የጋራ መግባባት ላይ እንደደረሱ ለማወቅ ተችሏል። በመጨረሻም የኬንያ ፕሬዝዳንት አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ የበለጸጉ ሀገራትና ዓለም አቀፍ አበዳሪዎች በደሃ የአፍሪካ ሀገራት ላይ ያሉ የዕዳ ጫናዎችን እንዲያገግሙና እንዲሰርዙ ጠይቀዋል። ፕሬዝዳንት ዊሊያም ሩቶ በኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ንግግር ባደረጉበት ወቅት ነው ይህንን ጥሪ ያቀረቡት። የኬንያ ፕሬዝዳንት በንግግራቸው በደሃ የአፍሪካ ሀገራት ላይ ያለው ከፍተኛ የዕዳ ክፍያ ጫና በአህጉሪቱ የተገኙ የእድገት ውጤቶችን ጠራርጎ ሊያጠፋ ይችላል ብለዋል። በተለይ የአፍሪካ ሀገራት በግጭትና በአየር ንብረት ለውጥ ምክንያት ከፍተኛ ጫናዎች እንደነበሩባቸው ተናግረዋል። የምስራቅና የአፍሪካ ቀንድ አካባቢዎች ግጭቶችና ለውጦች በቀጠናው ልማት እንቅስቃሴ ላይ ከፍተኛ ፈተና መደቀናቸውን ፕሬዝዳንት ዊሊያም ሩቶ ለተመድ ጉባኤ አስታውቀዋል። ፕሬዝዳንቱ የዕዳ ስረዛ ጥሪ የመጣው በርካታ የአፍሪካ ሀገራት ያለባቸውን ዕዳ ለመክፈል ስጋት ላይ በወደቁበት ወቅት መሆኑን ነው የተዘገበው። የኬንያ ብሔራዊ ባንክ መረጃ እንደሚያመለክተው ኬንያ ባሳለፍነው ዓመት ያለባትን ብድር ለመክፈል 6.5 ቢሊዮን የአሜሪካ ወጪ ያደረገ ሲሆን ይህም መንግስት ከታክስና ከሌሎች ዘርፎች ከሰበሰበው ገቢ ከግማሽ በላይ እንደሆነ ተነግሯል። ይህ በእንዲህ እንዳለ የአፍሪካ ቀንድ ስላለው ድርቅና እያንዣበበ ስላለው የጠኔ አደጋ በማስጠንቀቅ ላይ ያሉ ሀገራት በሚሊዮን ዶላር የሚቆጠር ተጨማሪ እርዳታ ለመስጠት በትናንትናው ዕለት ቃል ገብተዋል። ክቡራትና ክቡራን ተመልካቾቻችን ለዕለቱ ያዝናቸው ዜናዎች እነዚህን ይመስላሉ። ጤና ይስጥልን።